ሰላም ውድ የዚህ ቻናል ቤተሰቦች እንኳን ደህና መጣችሁ። የዛሬው ቪዲዮአችን ደግሞ የምናየው እንዴት የአዶቤ ፕሮዳክት የሆነውን አዶቤ ፎቶሾፕን እንዴት በቀላሉ መጫን እንዴት እንደምንችል ነው። ስለዚህ ወደ ቪዲዮ ንግባ። ሰብስክራይብ እና ላይክ ማድረጉም እንዳትረሱ። በመጀመሪያ ሰርች ላይ ገብታችሁ ፎቶሾፕ ነው የምትሉት። እነዚህ እንዳለ የአዶቤ ፕሮዳክት ናቸው። አዶቤ አኒሜት፣ አዶቤ አክሮባት፣ አዶቤ ፕሪሚየር ፕሮ፣ አዶቤ ኢሉስትሬተር። ስለዚህ በመጀመሪያ ራል ላይ ገብታችሁ ዊንቨር የሚል ኮማንድ ነው ጽፉት። ከዛ ከታች ላይ የኔ 1903 ነው፣ የናንተ ይለያያል። ስለዚህ የ2020 ለመጠቀም ይሄ የ2019 ወይም የ2018 ፕሮዳክት ነው። እናም ይህንን ለመጠቀም ደግሞ የግድ 2020 ፕሮዳክቱን ለመጠቀም የግድ ከዋን ስቴፕ ባክዋርድ የሆነ ይር የማይክሮሶፍት እንትን ነው የሚያስፈልገው። ስለዚህ አዶቤ ፎቶሾፕ ብለን ስንገባ አሁን 1803 ላላችሁ ደግሞ አዶቤ 2019 ነው የምትጠቀሙት። በ18 19 ስለሆነ እንዳያችሁት ዊንቨር ኮማንድ ላይ የ2019 ተጠቀማላችሁ። ኖርማሊ አዶቤ ብላችሁ ሰርች ስታደርጉ ግን የ2020 ፕሮዳክት ነው የሚወጣላችሁ። እናም አሁን አዶቤ ፎቶሾፕ ነው ምንጭ ነው። ስለዚህ አዶቤ ፎቶሾፕ ብለን ነው የምንጽፈው ማለት ነው። እናም እንደየፒሲያችሁ ይለያያል። 2020 ነው የምትጭኑት። ከዛም በፊት ግን አይዲኤም ዳውንሎድ ማናጀር ያስፈልጋቸዋል። ሊኖራችሁ ይችላል። ኮምፒውተሩ ሲገዛ አብሮት ሊመጣ ይችላል። ይሄው አዶቤ ፎቶሾፕን ዳውንሎድ ታደርጋላችሁ። agetintoPC.com ነው የሚለው ዌብሳይቱ። አንዳንዴ ጉግል ብሎክ ስለሚያደርገው ይረሩ፣ ችግር የለም እንትን ማለት ትችላላችሁ፣ ኮንቲኒው ማድረግ ትችላላችሁ። ከዛም ዳውንሎድ ነው በሉት፣ ወደ ሌላ እንትን ይወስዳችኋል። አሜዚንግ ፋይል ሆስቲንግ። ሌላ ፋይል ከወሰዳችሁ እንትን ነው አድቨርታይዝ ስለሆነ ወደሱ ቀጥታ ትሄዱ። ከዛም ይሄው አይዲኤም አለኝ እኔ፣ ስታርት ዳውንሎድ ማለት ትችላላችሁ። ከሌላችሁ ግን ያው እዚሁ ላይ ኢንተርኔት ዳውንሎድ ማናጀር ብሎ ያሳያችኋል። እናም ይሄ ሶፍትዌር በጣም ምርጥ ነው። የጉግል እንትን ዳውንሎዶችን ፍጥነት ይጨምርላችኋል። ስለዚህ ስታርት ዳውንሎድ በሉት። ስታርት ዳውንሎድ ማድረግ ጀምሯል። ትንሽ ደቂቃ ጠብቁት። እስከ 2 ሰዓት ብዙ ሰዓት ሊፈጅ ይችላል። እኔ ዳውንሎድ አድርጌ ከእናንተ ጋር መልሼ ይገናኛለሁ ማለት ነው። ውድ ተመልካቾቻችን ሰዓቱ ስላነሰኝ ዳውንሎድ አላደረኩትም። ይሄው ራሱ ዳውንሎድ የተደረጋልኝ አዶቤ ፎቶሾፕ። ስለዚህ አዶቤ ፎቶሾፕ ብላችሁ ዳውንሎድ ካደረጋችሁ በኋላ ዳውንሎድ ፋይሉ ላይ ገብታችሁ አንዚፕ ነው የምታደርጉት። ይሄው አፕስ ላይ ያለኝ ሴቭ አድርጌዋለሁ፣ አንዚፕ አድርጌው ማለት ነው። እና ሴትአፑን ኦኬ ስትሉት ይመጣል። ራን አስ አድሚኒስተር የስ በሉት። ከዛ ዳውንሎድ ማድረግ ይጀምራል። እኔ ዳውንሎድ ስላደረኩት ኮንቲኒው ማለት ነው የሚጠበቅባችሁ። አንዳንድ ኢረር ሊያመጣ ይችላል። እንደነገርኳችሁ ቅድም ቨርዥናችሁ የማይመጣጠን ከሆነ ለ2020 1903 ቨርዥን ቢልድ ነምበር የማይክሮሶፍት፣ ለ2019ም ከዛ በታች ያለው ጉል አድርጋችሁ ነው እንትን ማለት ያለባችሁ። ስለዚህ ዳውንሎድ ካደረገ በኋላ ተመልሼ ይመጣል። ይሄው ዳውንሎድ አድርጎ ጨርሷል። ስለዚህ እኔ ለሌላ እንትን አዶቤ አፍተር ኢፌክት ምናምን አዶቤ አኒሜት፣ አዶቤ ፕሪሚየር ፕሮ፣ አዶቤ ሚዲያ ኢንኮደርን ጭኝ ይጠብቃችኋለሁ። ስለዚህ ይሄው ፎቶሾፕ እየከፈተ ነው።
ትንሽ መጠበቅ ይኖርብናል። ሲስተማችን ግራፊክስ ካርድ ከሌለው አንዳንድ ኖት ሪስፖንዲንግ ሊል ይችላል፣ ግን ችግር የለም። ስለዚህ ይኸው አዶቢ ፎቶሾፕ ይህንን ይመስላል። ኮንትሮል ኒው ብላችሁ አዲስ እንትን ማለት ትችላላችሁ። ኒው ብላችሁ ዲፎልት ፎቶሾፕ ሳይዝ ክሬት፣ ከዛ ይሄው እንደፈለጋችሁ አድርጋችሁ መጠቀም ትችላላችሁ። አዶቢ ፎቶሾፕ ዓለም ላይ አለ ከሚባል የፎቶ ኤዲቲንግ ቱል የሆነ ስለሆነ ዋጋውም ውድ ነው። እኔ በነፃ አጫጫኑን ያሳያችሁ። እናም በነፃ ምንም ካለ ክፍያ ነው። ውድ ነው ከኖርማል ሳይቱ ዳውንሎድ ስታደርጉት፣ ፍሪ ትራያሉ ነው በነፃ። ስለዚህ እንደወደዳችሁ ተስፋ አድርጋለሁ። 20 ሰብስክራይበር ለመድረስ ነው አሁን ያለን እቅድ። 20 ሰብስክራይበር ለመድረስ ነው። ስለዚህ ላይክ እና ሼር እና ሰብስክራይብ አድርጉ። እና በሌላ ቪዲዮ እስከምንገናኝ ድረስ መልካም ቀን።